ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እስቲ ጥብስ ነገር መስራት አማረኝ እና እስቲ ይሄን የራሴን የጥብስ አሰራር እስቲ ለጓደኞችም ለእናንተ ላሳይ ብዬ ነው። ፈጠን ያለ እና ለአንድ ሰው የሚሆን መጠን ያለ ነው መስራት የምፈልገው። እንግዲህ ይሄን ነው ዘይቱን ነው ያደረኩት፣ ኦሊቭ ኦይል። በዚህ ነው መስራት የምፈልገው። ብዙ ጊዜም ይሄ ነው ቀለል የሚለው ዘይት እና አሁን የጥብስ አሰራር ነው ማሳያችሁ። እንትና መጥበሳችሁ መጋል አለበት በዘይት መጀመሪያ። እሳታችሁን ቀነስ አይዋ። ከዛ ሽንኩርታችሁ ትንሽ መላጣት አለበት። ትንሽ ሽንኩርቱን የከተፍኩት በቁመቱ ነው የከተፍኩት፣ በጥብስ ስለሆነ በስሱ አድርጌ በቁመቱ ነው የከተፍኩት እንደምታዩት። እና ዛሬ በጣም የሚጣፍጥ ጥብስ ነው የማሳያችሁ። እኔም መብላት ስለፈለግ በዛውም ለጓደኞቼም ላሳያቸው የሚጠቅማቸው ነገር ካለ ብዬ ነው። እና እኔ በጣም ብዙ ጊዜ ማንኛውም ምግብ ስሰራ ነጭ ሽንኩርት ማድረግ እፈልጋለሁ። ነጭ ሽንኩርቴ እንደዚህ አልከተፍኩትም፣ ጭፍልቅ ጭፍልቅ ነው ያደረግኩት እና እንደዚህ ጨምረዋለሁ ማለት ነው። ብዙ ጊዜ አልተለመደም በጥብስ ነጭ ሽንኩርት ማድረግ፣ ብዙ ጊዜ አልተለመደም። እኔ ግን አደርጋለሁ። ነጭ ሽንኩርት በጣም ነው የምወደው፣ በጣም ነው የምወደው። ምንም አይነት ምግብ ነጭ ሽንኩርት ሳላደርግ አልሰራም። ደስ የሚላችሁ ነገር እናንተም ነጭ ሽንኩርት አንደኛ መድኃኒትነት አለው፣ ሲቀጥል ማንኛውንም ምግብ ያጣፍጥልናል። ጣፍጦን ደስ ብሎን እንበላለን ማለት ነው። አሁን በመቀጠል ስጋችን ይገባል ማለት ነው። ከከተፍኩ በኋላ እንዲህ አጥቤ ጥልል እንዲል አድርጌዋለሁ ማለት ነው። በወንፊት እዚህ ጋር ውሃው እየተንጠፋጠፈ ደርቆልኛል። ውሃ የለው፣ ውሃ ካሌለው በጣም አሪፍ ነው፣ ቆንጆ ጥብስ ይሆንልናል ማለት ነው። እንግዲህ ትንሽ መረቅ ያለው ጥብስ ነው የምፈልገው። ብዙ ጊዜ አገራችን ውስጥም ሆነ የትም፣ በተለይ አገራችን ውስጥ ምግብ ቤት ገብተን መረቅ ያለው ብለን የምንጠልበው የጥብስ አይነት አለ። የእሱን አይነት ነው የምሰራው፣ መረቅ ያለው እና እናንተም በየቤታችሁ እንደዚህ እንደኔ ቆንጆ ጥብስ በመስራት ራሳችሁን መግቡ እላለሁ። ዛሬ ቆንጆ የሚጣፍጥ ጥብስ ነው የምሰራው። እንግዲህ እናንተን በየቤታችሁ እንደዚህ ቀለል ያለ እና ፈጠን ያለ ጥብስ ስሩ እላለሁ። ያው እንዳያችሁት መጥበሻዬ መጀመሪያ ግሏል፣ ከዛ በኦይል ዘይት ዘይቱን ኦሊቭ ኦይል አድርጌያለሁ፣ የወይራ ዘይት ማለት ነው። በሱ ነው ብዙ ጊዜ ማንኛውንም አይነት ምግብ የምሰራው። ምንም የጎንዮሽ ጉዳት የለውም የወይራ ዘይት፣ እሱን ነው ብዙ ጊዜ የምጠቀመው። ዛሬ ምስሉ ላይ የተጠቀምኩት እናንተም አብዛኛው ምግቦቻችሁ የወይራ ዘይት ቢሆን ይመረጣል። በጣም ለጤናችሁ በጣም ጠቃሚ ነገር ነው። እኔ ይህንን ዘይት አብዛኛውን ጊዜ አልጠቀምም። ይሄኛውን ነው ብዙ ጊዜ ለወጥ የሚሆን ለእንደዚህ ጥብስም ለሰላጣ ይሄ ነው። ይሄ ምንም ጉዳት የለውም። ስለዚህ እናንተም ይህንን ነገር ተጠቀሙ እላለሁ። የወይራ ዘይት በጣም አሪፍ ነገር ነው። ኦኬ፣ ቆይቼ ያገኛችኋለሁ። እንግዲህ ጓደኞቼ አሁን ጥብሴ እየበሰለልኝ ነው። ቲማቲም ማድረግ ፈለግኩ። ያው መረቅ ያለው ነው የምፈልገው እንዳልኳችሁ
እና ቲማቲሜ እንደዚህ በረጅም ተቆራርጧል። እንደዚህ ተቆራርጧል። የራሴ ስታይል ነው እንግዲህ ስታይል መስረቅ አይቻልም። እና ቲማቲሜን እንደዚህ አድርጌያለሁ። በጣም ነው የሚጣፍጠው ቲማቲም ሲኖረው እና መረቅም ይኖረው እንደፈለ ስለፈለግ ለዛ ነው ቲማቲም ማድረግ የፈለኩት። እና ጓደኞቼ ጥብሴ እየደረሰ ነው፣ ጥብሴ እየደረሰ ነው። በጣም ይቅርታ አረዘምኩባችሁ። እና ይኸውላችሁ አሁን በጣም አሪፍ ጥብስ ሆኖልኛል። አሁን በመጨረሻ ማስገባት የምፈልገው የሚቀረኝ ነገር ጨው ይቀረኛል። ጨው እንዳታበዙ፣ ጨው ጥሩ አይደለም። ገምታችሁ እንደዚህ በግምት ማለት የሚበቃውን ያህል የምትሰሩት ነገር ጨው መብዛት የለበትም። እንደዚህ አዋህዱታላችሁ። እና አይ እና ጓደኞቼ አሁን ውሃውን ጨርሷል፣ የራሱን ውሃ ስጋው። ስለዚህ እኔ መረቅ ስለፈለኩ ትንሽ ውሃ አረጋለሁ፣ የፈላ ውሃ አረጋለሁ ማለት ነው። እናንተም በየቤታችሁ ሞክሩ። አሁን ምንድን ነው የሚቀረኝ? ቃሪያ ይቀረኛል እና የስጋ መጥበሻ ሮዝመሪ። አሁን ትንሽ እንደተንተከተከልኝ ጨው አድርጌያለሁ። በቂው ነው ጨው ራሱ። እና ቃሪያ ነው የሚቀረኝ። ቃሪያው ብዙ መብሰል ስለሌለበት መጀመሪያ ጥብሱ ከበሰለ ለመውጣት ዝግጁ ሲሆን ለመውጣት ሲደርስ ለማውረድ ማለት ነው፣ ሲደርስ ቃሪያውን አደርጋለሁ ማለት ነው። ቃሪያው ብዙ መብሰል የለበትም። ይቅርታ ያውላችሁ። እንግዲህ ጓደኞቼ ጥብሴ ደርሷል። አሁን የቀረኝ ነገር ቢኖር ትንሽዬ እርድ አደርግበታለሁ። እርዱ ለምን መጨረሻ ላይ አረግሽውን ካላችሁኝ፣ መቁላላት አይፈልግም እርድ። እኔ እርድ የምጠቀመው ለከለር ምናምን ለጣዕም ሳይሆን ጥቅም አለው። ብዙ ጊዜ እንደ ሻይም ብንጠቀመው እርድ በጣም ጥሩ ነገር ነው። ተቁላልቶ የራሱ ጣዕም የራሱ ጥቅም እንዲሄድ ከእሳቱ ጋራ ጥቅሙ እንዲሄድ ስለማልፈልግ ከላይ ነው የማደርገው ማለት ነው። ቀጥዬ ቃሪያ አደርጋለሁ። ቃሪያውን እንዲህ በቁመቱ ነው። ቀጥዬ የስጋ መጥበሻ ሮዝመሪ አደርጋለሁ ማለት ነው። ላስ አሁን ተንተክትኮልኛል፣ ቆንጆ ሆኖልኛል። ምንድን ነው የቀረው? ወደ ምግብ አቅርቦ ከእንጀራዬ ጋር አቅርቤ መብላት ነው ማለት ነው። ላሳያችሁ እስኪ አንዴ። ይኸውና ያማረ ሆኖልኛል ጥብሴ። እንግዲህ እናንተም በየቤታችሁ እንደዚህ ቆንጆ ጥብስ ስሩ ላለው በጣም አሪፍ ጥብስ ነው። እና ለዛሬ ይሄንን ነው እንግዲህ ላሳያችሁ የወደድኩት። በሌላ ጊዜ ደግሞ በሌላ ቪዲዮ አገኛችኋለሁ። ስለተከታተላችሁን በጣም አመሰግናለሁ። ሰብስክራይብ ማድረጋችሁን አትርሱ፣ አበረታቱን። እኛ አዲስ ዩቱበሮች እንግዲህ በነባሮቹና በእናንተ በተመልካቾቻችን ነው የምንበረታታው። እና አበርቱን፣ ሰብስክራይብ፣ ላይክ፣ ሼር በማድረግ ከጎናችን ሁኑ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።